ሰላም እንዴናችሁ ውድ ተማሪዎቼ ዛሬ በክፍል 3 ዲስትሪቢቲቭ የሚለው ኮርሳችን ላይ ተገናኝተናል። በዚህ ኮርሳችን ክፍል 1 እና ክፍል 2 የተለያዩ ቃላትን አጠቃቀሞች አይተናል። በክፍል 3 ደግሞ ዛሬ የምናየው ቃል ኦል የሚለው ነው። ኦል የሚለው የሆነ ግሩፕ ሁሉንም ብለን መጥቀስ እንፈልግ ነው። ዲስትሪቢቲቭ የምንላቸው ደግሞ ምን ብለናል? ከፋፍለን የምናያቸው ናቸው፣ ክፍልፋዮች ናቸው። ስለዚህ ከሆነ ነገር ላይ ሁሉንም ብለን ከፍለን ስናወጣ ነው ይሄንን የምንጠቀመው። እሺ ይሄንን ካልን የዛሬው ትምህርታችን ሙሉ ለሙሉ ኦል ላይ ትኩረት ያደረገ ነው ማለት ነው። እሺ ኦል ማለት ሁላችሁም እንደምታውቁት ሁሉም ማለት ነው። ኦል ሁሉም ማለት ከሆነ የመጀመሪያው አጠቃቀማችን ደግሞ ሁሉም ብለን መጥቀስ ስንፈልግ ለማይቆጠሩ እንዲሁ ሁሉም ብለን መጥቀስ እንችላለን። ለሚቆጠሩት ግን ብዙ የሆኑ ነገሮችን ነው የሚገልጽልን። ሁሉም ስንል ብዙ የሆኑ ነገሮችን ነው የሚገልጽልን። 1 2 3 ብለን የምንገልጻቸው ካውንቴብል የምንላቸው ላይ ምን ጊዜም አንድ ብቻ ከሆነ ኦል አንለው። ምክንያቱም አንድ ብቻውን ሙሉ ወይም አንድ ብቻውን ሁሉንም ስለማይጠቅስልን። ስለዚህ ሁለትና ከዛ በላይ መሆን አለበት። ሁለትና ከዛ በላይ ከሆኑ ደግሞ ምንድነው ብዙ ወይም ፕሉራል የምንላቸው ይሆናሉ ማለት ነው። ስለዚህ ይሄ ነው ሌላኛው አጠቃቀማችን። ይሄኛውን አጠቃቀማችን በተመለከተ የተወሰነ ምሳሌዎች እንመልከት። እሺ እዚህ ጋር የመጀመሪያውን አጠቃቀማችንን በምሳሌ እናየዋለን። የመጀመሪያው ምሳሌ ምን ይለናል? ኦል ፖታቶስ ኮንቴንስ ፕሮቲን፣ ሁሉም ድንቾች ፕሮቲን ይዛሉ ነው የሚለን። ኦል ፖታቶስ ኮንቴንስ ፕሮቲን፣ ሁሉም ድንቾች ፕሮቲን በውስጣቸው አለ ይዛሉ ነው የሚለን። ስለዚህ እዚህ ጋር ማጠቃቀሙ ምንድነው ማለት ነው? ፖታቶስ የሚቆጠሩ ነገሮች ናቸው። ድንቾችን መቁጠር እንችላለን። መቁጠር የምንችላቸው ነገሮች ደግሞ ብዙ መሆን አለባቸው ብለናል። ስለዚህ ኤስ ጨምረን ድንቾች አድርገናል። ስለዚህ ኦልን ከሚቆጠሩ እና ብዙ ከሆኑ ነገሮች ጋር ነው የምንጠቀመው ብለናል። ኦል ፖታቶ ብቻ በንለውስ አይሆንም። ምክንያቱም አንድ ድንች ሁሉንም ማለት አንችልም ማለት ነው። ሁሉም ድንች ማለት አንችልም፣ አንድ ድንች ሁሉም ስለማይሆን። እሺ ወደ ሌላኛው ምሳሌ እንለፍ። አይ ላይክ ኦል ዶግስ ምንድነው የሚለው? ሁሉንም ውሾች እወዳለሁ እያለ ነው። አይ ላይክ ኦል ዶግስ። እዚህ ጋር እንደምትመለከቱት ኦል ዶግስ ነው ያለው፣ ሁሉንም ውሾች። ሁሉንም አንድ ውሻ ከሆነ ግን ሁሉንም ልንለው አንችልም። ስለዚህ ኦልን ተጠቅመን ከዛ በኋላ ያለው ብዙ የሚገልጽልን ብዛትን የሚገልጽልን ናውን ወይም ስምን የተጠቀምነው ማለት ነው። ከዚህ በፊት ስለነዚህ ካውንቴብል አንካውንቴብል ናውኖች ወይም ስሞች ኳንቲፋየር በሚለው ኮርሳችን ላይ ተናል። እስከ 6 በሚዘልቀው ኮርሳችን ላይ የተለያየ ርዕስ አውጥተን አይተናል። እሱን ያላያችሁ ማየት ትችላላችሁ። እሺ ሶስተኛው ምን ይለናል ምሳሌው? ኦል ቺልድረን ኒድ አፌክሽን፣ ሁሉም ልጆች ፍቅርን ይፈልጋሉ ነው የሚለን። ኦል ቺልድረን ኒድ አፌክሽን፣ ሁሉም ልጆች ፍቅርን ይፈልጋሉ ነው የሚለን። ስለዚህ እዚህ ጋርም ቺልድረን የጠቀምነው ቻይልድ ብንል ኖሮ አንድ ልጅ ነው። አንድ ልጅ ሁሉም ማለት አንችልም። ስለዚህ ሁሉም ልጆች ስላለን በእንደዚህ አይነት አጠቃቀም ተጠቀምን። የመጨረሻው ምሳሌ ደግሞ ሰናየው ምንድን ነው የሚለን? ዲስ ሶፕ ኢዝ ፎር ኦል ፐርፐዝስ፣ ምንድን ነው የሚለን? ይሄ ሳሙና ለሁሉም አይነት አጠቃቀም ይሆናል ነው የሚለን። ለገላችሁም ሊሆን ይችላል፣ ለልብሳችሁም ሊሆን ይችላል፣ ለሁሉም ይሆናል እያለን ነው ማለት ነው። ዲስ ሶፕ ኢዝ ፎር ኦል ፐርፐዝስ፣ ይህ ሳሙና ለሁሉም አጠቃቀሞች ይሆነናል ነው እያለን የሚገኘው። የመጀመሪያ አጠቃቀም ከምሳሌው ጋር ይሄንን ይመስላል። አሁን ደግሞ ወደ ሌላ አጠቃቀማችን እንለፍ። እሺ ሌላኛው ደግሞ የኦል አጠቃቀማችን ምንድነው? ፊዚካሊ የምናየው ነው። ፊዚካሊ የስም የናውን ገላጭ ሆኖ ገብቶ ፊዚካሊውን የምናይበት የሚያሳየን ነው ማለት ነው። ያንን ፊዚካሊን የሚያሳየን ሁሉንም ብለን ሁሉንም ደግሞ የምናያቸው ነገሮች ሲሆኑ እነዛም በፊዚካሊ የሚታዩ ነገሮች ሲሆኑ ኦልን እንጠቀማለን። እነሱን በምሳሌዎች እንመልከት። እሺ ምሳሌ ደግሞ እዚህ ጋር እንመልከት። ምን ይለናል? የመጀመሪያውን በምናይበት ሰዓት ላይ all the people in the room were silent፣ ምንድነው? ሁሉም ክፍል ውስጥ የነበሩ ሰዎች ዝም ብለው ነበር እያለን ነው። all the people in the room were silent፣ ሁሉም ክፍል ውስጥ ያሉ ሰዎች ዝም ብለዋል፣ ዝም ብለው ነበር ነው።
እያለን የሚገኘው። ስለዚህ እዚህ ክፍል ውስጥ ያሉት ሁሉም ሰዎች የሚለው ሁሉንም ሰዎች ማየት ፊዚካሊ ማየት ስለምንችል እነዛ አይነት አጠቃቀም ነው የጠቀምነው። all of the birds flew away ምንድን ነው የሚለን? ይሄ ደግሞ ሁሉም ወፎች በረዋል ነው የሚለን። all of the birds flew away ሁሉም ወፎች በረው ነበር ነው እያለን የሚገኘው። have you eaten all the bread ምንድን ነው የሚለን? ይሄ ደግሞ ጥያቄ ነው። have you eaten all the bread ሁሉንም ዳቦዎች በላህ ብሎ እየጠየቀ ነው። have you eaten all the bread ሁሉንም ዳቦዎች በልተ ነበር ወይ ብሎ እየጠየቀ ነው ማለት ነው። እሺ ሌላኛውን ስናይ I will need all of the sugar ሁሉንም ስኳሮች ፈልጋለሁ እያለ ነው። I will need all of the sugar ሁሉንም ስኳሮች እፈልጋለሁ እያለ ነው ማለት ነው። I have invited all my friends to the party ምንድን ነው የሚለን? ይሄ ደግሞ ሁሉንም ጓደኞቼን ወደ ግብዣው ጋበዝኳቸው ነው የሚለን። I have invited all my friends to the party ሁሉንም ጓደኞቼን ወደ ፓርቲው ወደ ግብዣው ኢንቫይት ወይም ጋበዝኳቸው ነው እያለን የሚገኘው። እሺ ሌላ ምሳሌ እንመልከት። I have used up all of our eggs ሁሉንም እንቁላሎቻችንን ተጠቀምኩኝ ጨረስኩኝ ነው እያለ ያለው። I have used up all of our eggs ሁሉንም እንቁላሎቻችንን ጨርሻቸዋለሁ እያለ ነው። እሺ አንድ የመጨረሻ ምሳሌ እንመልከት። You wasted all your time ጊዜን በከንቱ አታጥፋ እያለ ነው። You wasted all your time ጊዜን በከንቱ እያጠፋ ነውና አታጥፋ እያለ ነው ማለት ነው። ይህን ይመስላል የዚህኛው አጠቃቀማችን። አሁን ደግሞ ሌላኛውን አጠቃቀማችን እንመልከት። ሌላኛው ደግሞ የኦል አጠቃቀማችን ምንድነው? ከፕሉራል ፕሮናውንስ ጋር ስንጠቀመው ነው። ፕሉራል ፕሮናውንስ የምንላቸው ፕሮናውንስ የምንላቸው ምንድናቸው? ስምን ተክተውልን የሚገቡ ናቸው። ፕሉራል ፕሮናውንስ የምንላቸው ደግሞ ስምን ተክተውልን የሚገቡ ነገር ግን ብዛትን የሚገልጹልን ናቸው ማለት ነው። ከነሱ ጋር እንጠቀመዋለን። ኦልን ስንጠቀም ግን ምንጊዜም ከበስተኋላው ምን ይመጣል? ኦፍ ይመጣል። ከዚህ በፊት ኢች ኦፍ ብለን አይተናል። እንዲሁም ሃፍ ኦፍ ብለን በትናንትናው ትምህርታችን ላይ አይተናል። ያሁኑም ተመሳሳይ ነው። ኦል ኦፍ ብለን ፕሉራል ፕሮናውንስ ጋር መጠቀም እንችላለን ማለት ነው። እሱን በምሳሌ እንመልከት። እሺ እዚህ ጋር ምሳሌውን እንመልከት። all of us are going ይላል። ሁላችንም እየሄድን ነው እያለ ነው። እዚህ ጋር all ofን የጠቀምነው ምክንያቱም አስ የምትለው እኛ የምንለው ፕሮናውን ወይም ስምን ተክተውልን የገቡ ናቸው። ነገር ግን ስምን ተክተውልን ቢገባም ብዙነትን የሚገልጽልን ነው ማለት ነው። ለዛ ነው all ofን የጠቀምነው። ሁለተኛው ምሳሌ ደግሞ ምን ይለናል? did you find all of them ሁሉንም አገኘሃቸው ብሎ እየጠየቀ ነው። ስለዚህ እዚህ ጋር ደም የሚለው እነሱን የሚገልጽልን ነው። እነሱ ደግሞ ብዙ ናቸው። ስለዚህ ብዙ የሆኑ ስምን ተክተው የሚገቡ ነገር ስንጠቀም all ofን ነው የምንጠቀመው ብለናል። ስለዚህ ይህንን ይመስላል ማለት ነው ምሳሌዎቹ። all of us are going ስንል ሁላችንም እየሄድን ነው ማለት ነው። did you find all of them ሁሉንም አገኘሃቸው ወይ ብሎ እየጠየቀ ነው ማለት ነው። ስለዚህ በእንደዚህ አይነት አጠቃቀም ነው የምንጠቀመው። እሺ ወደ ሌላው አጠቃቀማችን እንለፍ፣ ኦልን። እሺ ሌላኛው ደግሞ የኦል አጠቃቀማችን ለጥያቄ ነው። ኩዌሽንስ ወይም ጥያቄዎች ስንጠይቅ ኦልን እንጠቀማለን። እንዲሁም ኤክስክላሜሽን የምንላቸውን ስንጠቀም ኦልን እንጠቀማለን። ነገር ግን ሁለቱን ከምን ጋር ስንጠቀም ነው? ከአንካውንቴብል ናውንስ ወይም የማይቆጠሩ ስሞችን ተጠቅመን ጥያቄ ስንጠይቅና እንዲሁም ኤክስክላሜሽኖችን ስንጠቀም ግርምትን የመሳሰሉ ነገሮችን ስንጠቀም ማለት ነው። ከዚህ በፊት በንግግር ክፍሎች ውስጥ እንደ አንድ ኢንተርጀንክሽን ብለን ትምህርት አይተናል። ያላያችሁ ካላችሁ ገብታችሁ የዩቲዩብ ላይ ማየት ትችላላችሁ። ወደ አሁኑ ርዕሳችን ግን ስንመጣ እነዚህን አንካውንቴብል ወይም ማይቆጠሩ የሆኑ ስሞችን ከጥያቄና ኤክስክላሜሽን የምንላቸውን እነዚህ ግርምትንና የመሳሰሉ ነገሮችን ከሚገልጹልን ጋር እንጠቀመዋለን ማለት ነው። እስቲ አጠቃቀማችን የተወሰኑ ምሳሌዎች እንመልከት። እሺ ምሳሌ እንመለከታለን። ምሳሌው አንካውንቴብል ወይም የማይቆጠሩ ስሞች አንካውንቴብል ናውንስ
ለጥያቄና ለኤክስክላሜሽን በምንጠቀምበት ሰዓት ነው የምናየው። የመጀመሪያው ምን ይለናል? ሉክ አት ኦል ዲስ ነው ኤክስክላሜሽን የጠቀመው። ሉክ አት ኦል ዲስ ነው ይሄንን በረዶ ተመልከት ነው እያለ ያለው። ስለዚህ ይሄ በረዶን ተመልከት አለው። ይሄን ሁሉንም በረዶ ተመልከት ነው ያለው። ሁሉንም በረዶ ሲመለከት እነዛ በረዶች መቁጠር ከባድ ነው አይደል? አይቆጠሩም። ስለዚህ በረዶ አይቆጠርም። አንካውንቴብል ናውንስ እንለዋለን። የማይቆጠር ስም ነው። ኦል ተጠቅመነዋል እዚህ ጋር ለምን? ኤክስክላሜሽን ስለጠቀምን ማለት ነው። እሺ አንድ ምሳሌ እንመልከት። why is all of that sugar on the floor? ምንድን ነው እያለ ያለው? ያን ሁላ ስኳር ለምንድን ነው መሬት ላይ የሆነው ነው እያለ ያለው። why is all of that sugar on the floor? ያን ሁላ ስኳር ለምንድን ነው መሬት ላይ የሆነው እያለን ነው። እዚህኛውም ለጥያቄ ነው የተጠቀምነው። ሌላኛው አጠቃቀማችን ደግሞ ሹገር ነው። ሹገር አካውንቴብል ነው። ስኳርን መቁጠር አይቻልም። ስኳርን መቁጠር የሚችል ሰው የለም። ስለዚህ ስኳር ስለማይቆጠር አንካውንቴብል ናውንስን ተጠቅመን ጥያቄ ጠይቀንበታል ማለት ነው። ይሄ ነው አጠቃቀማችን። የመጀመሪያው ላይ ኤክስክላሜሽን ተጠቅመናል። ሁለተኛው ላይ ደግሞ ጥያቄ ምልክት ወይም ኩዌስችን ማርክ ተጠቅመናል። በሁለቱም አጠቃቀሞቻችን አንካውንቴብል ወይም የማይቆጠሩ ስሞችን ከኦል ጋር እንዴት እንደምንጠቀም ነው ያየነው። አሁን ደግሞ የሚቆጠሩ ስሞችን እንዴት እንደምንጠቀም እናያለን። እሺ እዚህ ጋር ደግሞ የምናየው አሁን እንዳልኳችሁ የሚቆጠሩ ካውንቴብል ናውንስ የምንላቸው ነው። ካውንቴብል ናውንስን ለጥያቄና ለኤክስክላሜሽን ስንጠቀምበት ኦል ያለውን ሁኔታ እናያለን ማለት ነው። በምሳሌ ልክ አንካውንቴብል እንዳየንበት መንገድ ነው ይሄንንም የምናየው። ስለዚህ አሁን በቀጥታ ወደ ምሳሌው እንለፍና ምሳሌዎቹን በደንብ እንመልከታቸው። እዚህ ጋር ምሳሌዎች አሉ። ምሳሌዎቹን እንመልከታቸው። ካውንቴብል ናውንስ የምንላቸውን የሚቆጠሩ ስሞችን ከኦል ጋር ጨምረን ነው የምንጠቀመው። ምንጊዜ ማስታወስ ያለባችሁ ለአንካውንቴብል ሲሆን ማይቆጠሩ ስለሆኑ ብዙ ናቸው የሚሆኑት። ለሚቆጠሩ ግን ሲሆን 1 2 3 ብለን መቁጠር ስለምንችላቸው እነዛ ነገሮች ኦልን መጠቀም አንችልም። ለየትኛው ነው ኦልን መጠቀም አንችለው? ለአንድ ለሆነ ለሚቆጠር ነገር ነው። ከሁለት በላይ ለሆኑ ነገሮች ግን መጠቀም እንችላለን። ያ ሲሆን ኤስ እንጨምራለን ናውን ላይ ማለት ነው። ያንን ይመስላል አጠቃቀማችን። ምክንያቱም ሁሉንም ብለን እየተናገረን ስለሆነ አንድ ነገርን ሁሉንም ብለን መናገር አንችልም። የመጀመሪያው ምሳሌ ምን ይለናል? ሉክ አት ኦል ዶስ ባሎንስ እነዛን ፊኛዎች ተመልከት እያለ ነው። ሉክ አት ኦል ዶስ ባሎንስ እነዚያን ፊኛዎች ወይም አፉፋዎች ተመልከት ብሎ እየተናገረ ነው ማለት ነው። እየተጠቀምነው ኤክስክላሜሽን ነው። ሌላኛው ምሳሌ ደግሞ እንመልከት። ምን ይለናል? where did all of those books came from? ምንድነው እያለን ያለው? እነዛ መጽሐፍቶች ሁሉም እነዛ መጽሐፍቶች ከኔ የመጡት ነው እያለን ያለው። where did all of those books came from? እነዛ መጽሐፎች ሁሉ ከየት ነው የመጡት ብሎ እየጠየቀን ነው። ስለዚህ እዚህ ጋርም እያለን ያለው ምንድነው ማለት ነው የተጠቀምነው ኦል እንዳለች ነው። የመጀመሪያውም ላይ ይቅርታ አድርጉልኝና ኦልን ያዙልኝ፣ ሁሉንም እነዛ ፊኛዎች ብላችሁ ያዙልኝ። አሁንም እዚህ ጋር ሁሉንም መጽሐፍቶች ከየት ነው የመጡት ብሎ ነው እየጠየቀ ያለው። ጥያቄ ምልክትን ተጠቅመናል፣ ኩዌስችን ማርክን ተጠቅመናል። እንዲሁም ካውንቴብል የሆኑ እዛ ጋር ባሎንስ ወይም ፊኛዎች፣ እዚህ ጋር ደግሞ መጽሐፍት ወይም መጽሐፎችን ተጠቅመናል ማለት ነው ከኦል ጋር። የመጨረሻው ምሳሌ ደግሞ ስንመለከት ምንድን ነው የሚለን? why are all these children crying? ለምንድን ነው እነዚህ ሁሉም ህጻናቶች የሚያለቅሱት ነው የሚለን። why are all these children crying? ለምንድን ነው እነዚህ ሁሉ ህጻናቶች የሚያለቅሱት ነው እያለን የሚገኘው። እዚህ ጋም ኦልን ተጠቅመናል፣ ኩዌስችን ማርክ ተጠቅመናል፣ እንዲሁም ቺልድረንን ተጠቅመናል። ቺልድረን ደግሞ ብዙ የሆኑ ነገሮችን የሚገልጽልን ነው። አንድ ልጅ ስንል ቻይልድ እንላለን፣ ብዙ ልጆች ሲሆኑ ደግሞ ቺልድረን እንላለን ማለት ነው። እሺ የዛሬው ትምህርታችን ይሄንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁ። የዛሬው ክፍል 3 ኦልን ነው ያየነው። ከዚህ ቀደም በክፍል 2 ሀፍን አይተናል። በክፍል 1 ደግሞ ኢች እና ኤቭሪን አይተናል ማለት ነው። ስለዚህ ክፍል 4 ይቀጥላል። ዲስትሪቢቲቭ ነው። ዲስትሪቢቲቭ ክፍል 1 ክፍል 2
የዛሬው ክፍል 3 ክፍል 4 ደግሞ ጠብቁኝ። ነገ ይዤላችሁ እመጣለሁ። ይህ ኤሲዲ ቲዩብ ነው። እንግሊዘኛ ቋንቋን በቀላሉ መንገድ የምንማርበት የዩቲዩብ ቻናል ነው። ከዚህ ባለፈም ሞቲቬሽናል የሆኑ ቪዲዮዎች ለመስራት አስበናል። እነሱን በቅርቡ ይዤላችሁ ቀርባለሁ፣ ይዘን እንቀርባለን። ለየት ባለ መንገድ፣ ቆንጆ በሆነ መንገድና እናንተንም እንግሊዘኛ ቋንቋ እውቀታችሁንም ባዳበረ እንዲሁም አስተሳሰባችሁንና አመለካከታችሁን በቀየረ መንገድ ይዘን ለመምጣት እየጣርን ነው የምንገኘው። ይህንን የዩቲዩብ ቻናል ሰብስክራይብ በማድረግ እንዲሁም ቶሎ ቪዲዮ ስንለቅ የደውል ምልክቷን በመጫን እንዲደርሳችሁ ማድረግ ትችላላችሁ። በተረፈ በሌላ ትምህርታዊ ቪዲዮ በሌሎች ቪዲዮዎች ትምህርቶች እስክንገናኝ ድረስ ለሁላችሁ መልካም ጊዜን እመኛለሁ።